سلام دينست لين ديت ناتشو هندم سنة بتاتشو نابلس مثلاً مدرسة عتيزان لاتشو متنال بقد ميعن سلام ستون أستايت بتلا يوتيوب لاي أستايت يسات أشو نوت يعجب أشو مير كرب أشو لناو بتأم دمو بزوي ثمل كاتشي يعجن ينونا دس بلونا أبراشون سلام لاتشو جيجا جيجنا من نام سكنو بهاجر تلفزيون بدي سات كوتش ولاتشو يم ثمل كاتون بناف كوتي متطبقون بسلك يد ولاتشو أستايت متساتون ثمل كاتشو أشنا لاتشو جيجا جيجنا من نام سكنو زاري أدي سرسا قد تيزان لاتشو متنال سلا أكبروت نكبر نام من نورا سفالة رسا قدينو نتلم مدو ببيتاتشو يدامتاتشون كابيت سواتشو قادم ويتي يدرقاتشو كان يغار ملكام قويتان دينو راتشو قاب بزالو عبراتشو نونو نديت ناتشو هينيشن قوان دينا مدى قوان دينا قويات قوان دينا مدى هيني داس لونا الكاسوس تنبر ودارات تنبر بتككلة نين بطام ناقوي نبر ياركاتن تنو وزوم اندنتنا هون امدى وندى باقال دمنا رقوي هون بتككلة بتام دسيلة زاريتها موالتنا البريكان تلجمبر نو سلا أكبروت نو سلا ويدوم سلا سولش كبر هذا لما نسارة من مالت نو أكبروت راسو مشم يان دان نقال بدم بارغن ديفاين كذا رجنا على سن جواب بتي ولدا من فلقوم مرة جم مرة سن شلال لم بياس بي يهم قال لبزو سو مياس جغراي مثلاً عندنا لكاو مجيب من دنو بلل نابرا رانش الملاسو مجيب من بيوت وست من بلاو مجيب لي لاي يشلال لنجي يعلم مجيب عن النور نديهم دمو من نو كبت درجة من فصل بيت منجد ما تاني لا يالنجي سو خونو كبرن ما يفلق كبرن ما يسط لي نور يشلال كبرن ما يفلق غن يلم نا ياوقوال سو سو ما اكبرن نا بايون اونتنياو سو ما اكبر غن يتنياو نو سو ما اكبر من اندهونه منم ما ياوق سو ينورال بيال گمت باجرو غن سوون سوون بسبب إنه وين بسوي النتو بتشا ما أكبر إيه معلم من مالتنا سو يتلاقي مال وحيمانو تباهل بتشا يتلاقي من يزاتشو تج أمارينا جرو تعلو النزام تزرو سعامة طبل كن يجا عندنا سلالهنا سو بحيمانو تو وين بمواو وين بسرا زرفو وين بانو أنوار زديو وين بتلاقي نجار كن يجا عندنا سلال هنا بلن سانك أنس من سات أو كبر ويبدأ مبني لك أقوى لين دانو سو لهيمانو توم لهسابو لمواو لليلوم هلو وكنا مستتنو ماكبر ماكبر كاني مو يواو جونو مويا ماكبر كاني هيمانو تو جالون هيمانو تو ماكبر كاني يسرا تباي ويمسرا اينت جالون يسرا اينت ماكبر نا بايجرو نبت بسو زين يميتشمرو هونني يالزرزركواچو ليلوچوم ليزرزرواچو ميچولاچو نغروچ بمولو ماكبرنو يمالت مسمامات مالت كن ادلم حساباچو ناكبرالن سنل بحساباچو مسمامات مالت ادلم حيمانوتاچو ناكبرالو سلا حيمانوتاچو حيمانوت يادرگوالو مالت ايدلم كن تگبي كبر مسطت بتام اسفلاگي نو بمامنو منت اندال مالت يني وين دمو بليلا قوانقو سو ليادرگلني لني مفلگو هولو ليلوچ مادرك نو ماكبر مالت ينو باجرو እኔ የትም ቦታ ይጨ ሃይማኖቴ እንዲነካብኝ አልፈልግም ወይ እንዲነካብኝ አልፈልግም በማንነቴ በመልኬ ሊሆን ይችላል በመጣውበት ሀገር ሊሆን ይችላል ሌላ ሀገር ይጨ እንዲደርስብኝ ማልፈልገው እዚህ ሀገር ባለውበት ሁኔታ ለሌሎቹ እኔ ለኔ ሊደረግ የሚፈልገው የምፈልገው ሰዎች ሊያደርጉልኝ ቢያደርጉልኝ ደስ የሚለኝ ነገር በሽታስ ካልሆነ ድረስ ማለት ነው በጣም የተሳሳተ ክብር መስጠት ከሆነ የምፈልግ ከሆነ እሱ አደገኛ ነው كنت هي نورمال من لو تينا ما يهونو النجر كله لليلوش مدرك ما أكبر مالت يعني ما أكبر مالت يعني ونبجرو مالت شو هاي بتعم ترو بس نلبون عيدنا عندو من البعض زي اللي مشوفين فلك هي ما أكبر النا أكبر إن تميلوس النجاروش بدم ب عجز جن مايت أسفل جن مالت ما أكبر عن بين الناس كم تاو بتعم ليلوش من ست أوجا دوم إيجار كام واحد من إيجار إيجار كده ساتم ساتو سدونه هي أنت لدرجة بمن ما يفعله ولا تقدر أنت تريت لدرجة بمن تفعل لك بس من قليل أن تريت هرجة ولا ريسبكتن يا أكبرت ولا كام واحد جمد ولا كبرت علىنا يعني أكبر الناس ك كما أكبر وإن كأكبرت يتلاقيانه أكبر الناس جن إكاراكتر بدهانه عند سو أكبر الناس سنل بكا سبب إنه ما إنه تونه
يا يا تبعي أكبر النت تبعي ساينو روسو سلا كبير يجلال بقولي تبعي كبير يجلال أمارة جاتو سلمي فارانة كبير يجلال نزي أكبره تبعي لا شو بنو كتو تجلس أي يجلال جن يا زو أكبر النت لا يدرس سؤالي سلا أكبر النت جن زملو بك كوست ميو تانا كرنو برضا مارا جن تيكالنا ليلوچه من سات أوعا ليلوچه من وراء هادنا كوت نزني مساس سبتنا كروج بدن بارجي قال سوزالنا عندي كم أكبر ولا أكبر النت مشاعر عندي اللي تجلا لازم كروج من نارا لنا ولا كنا من قالت أشوف كل النار بتهلنا برين شو ممسيلوني كم نانسار جالس كوتنا بر منم تيا كيلو كسنا لبون أم ساين سانسار رسبو كالي ب بسويش جنوني نتوست بساتو مكابل جوستي على جودينو مكبروت من دسو حسابي في اللاغوتي مياي كدن بريزر زلاش مكبروش مون دي كبر مفلك تفتر عوينا يالنو سووش وستولي على نقال سووش يعني مفلك عشوني دو قنوينات لما سووش غاسينو مان يوم ماينات قنوينات سيفلقو سوم يعني في اللاغوتن دالو كمردات سيجمرو مكبابر جمرالون يعني حساب مدامت انه مفلك أني تريت إن الدرجة بات مفلق بات منجد إن على لمسالي زيت كامت سلام مبالم مفلق بات منجد حسابي سوي شاد دامتو يندي دامتو مفلق منجد إن دالله يقولوا ليلهم شو إن دالله مرادات سجمر مكبرة إن جمر على سلام يا مالت يني في اللعبة تبتش أصلا ليلهم شو في اللعبة بوت على له ليلهم شو حساب تككلناه ليلهم حساب إن دزيل هوني مدمت على بات برو ماسه يجمر مكبرة وسوي جمر عم شو قلت من دين ليلا ساسه من الدارو بيني أنا بزي بس نلبونا مككر وينو ب ب بثيرابي بمنلو عنده ثيرابي مثلاً وسويش نوراتو كم يفلق أو كاراكتر وينو كم كم يتبقى باتو نوراتو كم مجلس وش مكاكل يترو ب بالو مع مجلس وش مكاكل عندنيو سويتشن ماكبرنا unconditional positive regard منلو سويتشن يالله منو مالو سويتشن هندا منو مكمل مشالنا أكبره تزوج أكبره تنماسايت مشالو يلا نهولتو عن بريسي ليكر باي نقدر من دونو عبرو مردات على ميلكوت عندنا كبر سويتش المياه يقول الميمس ولا قروش في فترة ربع في زيادة جنورال ولا بسالي لنيام ويا أسفل لك بيت في زيادة أنت أكاميو السود أكامي أنت لتشكرو مفتي على مسؤولية كمت السود لتشكرو مفتي ما عندها طاقة توت يتشكر سوون قاد بيمتى يا السو أنت مفتي سجونة مكمت وين أبو مفتي متان ملاك سجونة مكمت أنت أكاميو ولا مكمت أكاميو أنت أتو سلاست عمل نسوا هيدو ونتش لبساتشون لبسوا مرتو كذا قط جبلو وقطون المجهولي أنا سو لبساتشون هيدا كلوت منا منو عليك أمن هون أنا وسيبالة عين هذا اللي بيتروح لبسون هيدا الرعو عالو يبالة لنا يمنا كبر بيت من جد هوني بريندالكم سو بمولو أكروت من دون أوكال سل كبر أوكال كل من فلس من بيت من جد ودمو كأكروت عشان من نسايو عالو علينا ودمو بوتان نايا سو وتشين ورو درجة ودمو يسرعوني ثا يا نقرال انما اند ديسيبلين يجي تقطر انه بقى يشود بي مهون ياللبت نقر نو كان هو ما غباياتين يطفال يدرقال اندزي لكلو كبر كان سطرو سو اندزي هنا كل ذا بنو يادرغو سويج كبر يسطرو بلو اتقالو لموسد ياسجغرال ጭምት መሆን በራሱ ሰው አክባሪነትን አያመለክትም አንድ ሰው ከዚህ ከገበያና ከደንበኛ ግንኙነት ለገበያና ለደንበኛ ግንኙነት ማክብሮት በጣም ጠቃሚ ነው ግን አክብሮቱ ሳይሆን ያለው ላይክ እንደ ፕሮቶኮል እንደ ልማድ መደረግ ያለበት ቢዝነሱ ዲማንድ የሚያደርገው የሚፈልገው ነገር እንደ ለከርተዚ
روبوتيكي هون أو أنت كلب منج ماكبروا هون لكن تقولي يتدنى بقى إندزي بده ما نقرأ لب إندزي ما إندزي ما يبلا لنا أسفلنا كنا شو نزاك كلب كاتدرب بترونا شو كل جست إند ميليتاري لبس ويمن ده هون تدك ويمن ده إند إند أمبولانس سرعتنيا لبس ملكت كهون إنتن جاي تجنا يكون نسوب بتككل أكبروت ناتشو بلو لموسى أكبروت يعني اللهجة سويتش نزوس تعلو يدلو ماله تعلم كم فسيجرالي سنة تدربو بيجا أكبروت ناتشو ماله تعلم أكبروت هانش مقدم بالك أكبران نندل شو ريلي هنا كم من دالا سون كم الردات يسون واقع كماغ يمي منجنو بيب كلب يمي منجنو إنجي قدم سنان سنة برل سويتش نالوا مساتشو نايتو እንደዚህ አይቶ መናቅና ያክብሮት ተቃራኒው መናቅ አይደለም መናቅ ወይ ደሞ ተገቢውን ቦታ አለ መስጠት እንደኛ ባለ ሀገር በተለ ዋጋ ያስከፍላል ና በደም ዋጋ ያስከፍላል እንግዲህ እነ ሄኖክ እነ ሽሚ ያነሳት ያነሱት ይሆናል ይሄ የማስሎ ይሄ የቤዚክ ኒድስ ሃይራርኪ መጀመሪያ ታች ቤዚክስ ኒድ ነው ያለው እንደዚህ እንደዚህ ከዛ እንደዚህ የሚባለው በኢትዮጵያ ለምሳሌ አይሰራ አይሰራ አንድ ደሃ ሰዎች ለራሳቸው በሀብታቸው በእውቀታቸው በስልጣናቸው ቦታ የሚሰጡ ሰዎች ሰውን ከሚነቁባቸው አንዱ ድህነት ነው አይደለም ደሃ ምናምን ብለው የሚነቁት ሰው ኢትዮጵያ ውስጥ ደሃ አይደለም አስተሳሰቡ ወይ ለራሱ የሚሰጠው ዋጋና ክብር እንደዛ አይደለም ዋጋ ያስከፍላል ብዙ ሰዎችም ከፍለዋል እኛ ሀገር እኛን ሀገር ታስተውሳላችሁ ኢትዮጵያ በዚህ የስንተኛ አፍሪካ ዋንጫ ነው እዚህ እንደውም አዲስ አበባ ስቴዲየም ሁለት ኢትዮጵያን ለመጣል በተደረገው እንትን ማናች አፍሪካ ካሜሩንና ግብጽ የአፍሪካ ልክ ካሜሩንና ግብጽ ነው የአፍሪካ እግር ኳስ ፌዴሬሽን ማን ነው የሚባሉ ሰው በነበሩበት ጊዜ ነው መግለጫ ሰጥተዋል እንደዛ ኢትዮጵያን ለመጣል ማለት ነው እነሱ ያን ሲያደርጉ ሁሉ ለመውጣት ቻካለቀለው ገብተው ኢትዮጵያን ኳስ ሜዳ ላይ ሲግብ ግብ ቴሌቪዥን ያየ ነው አይደል? እዛ እነዚህ ለመንገድ ስራ ለምን የመጡት ቻይናዎች ሁሉ እኮ በጥይት ተመተው ይሞቱ አሉ። በመናቅ እዛ ጥበቃ የሆነውን ኢትዮጵያዊ በመናቅ ክብር ባለመስጠት ምናምን ምንም ያናገራል ከዛ በኋላ እንደ አንድ ሰው ሲነግረኝ ነበር ሰሞኑን ለምሳሌ እዚህ አንድ መንገድ ፕሮጀክት ላይ የሆነው ማለት ነውና ይሄንን ብሎ አባሮን እኮ አልከፍል ምናም ብሎ አረ ገንዘብየን ምናም ሲለበት እንትና እንትና አይደው ከዛ ሰዎች የገባቸው ሰዎች እኛን እንስት ሲሉ ታይ እናንተ አልቀጠራችሁ ከሱ ነው መፈንገዋል ጉዳይ የክብር ጉዳይ ነው አዎ የክብር ጉዳይ ነው እንቆ ሲሄድ ያው መጣዋል እና አይሰራም ማለት ከልብ ካልሆነ ይሄ ለፕሮቶኮል ለፕሮሲጀር የሚደረገው ሁሉ ሰዎች ያውቁታል በነገራችን ለና ይሄ ክብር አይደለም ክብር የሚባል ክብር ለዛ ነው ሰው በሰውነቱ የምንለው ምንም የገበሬ ይሁን ነጋዴ ይሁን መንግስራተኛ ይሁን ቀጥራ አሰራው ምን ይሁን ሰባዊ ክብር አንዱ አሁን እኛም ሀገር እየወደቀ የመጣውና አሁን ብዙ ችግር እየፈጠረ ያለው ይሄ ስለሆነ ነው እያነሳ ነው ያለው ብዙ ነገሮቻችንን ያበላሸ ነው በያስባለው ነው ብዙም ሰው የሚቀራው ይመስለኛል በየመስሪያ ቤታው አንዱ ላንዱ እንደውም አሁን ንቀት በጣም ያደገ ኖማሊት ይችላል በተለይ በከተሜው ይሄ ተምር ያለው ብሎ የሚያስብ ሰው የተለየ ውቀት አለ ይብለን የምናስብ ሰዎች ወይም የተለየ ሀብት እና እንትና ለ ሰዎች ሁሉ በቃ ሊሰሙን ይገባል because I am በቃ እኔ ነኝ መስማት አለብኝ እሱ ነው መስማት አለበት እንደዚህ የማለት ነገሮች ሁሉ እየመጡ ነው እና ይሄ በጣም አደገኛ በሽታ ነው እና ሰውም እንግዲህ ይሄ ያልሆነውን ከተናገርኩ እንዴ ሰውን በሰውነቱ ክብር መስጠት ነው እንደዚህ ነው ምናምን ስንል ምን ማለታችን ነው የሚለውን አንዳንድ ነገሮችን እንዴ ክብር የሚሰጡ ሰዎች መገለጫቸው ማንሳት ተገቢ ነው እንግዲህ አንቺም ስለአነፍሳች ክብር የሚሰጡ ሰዎች ምን አይነት መገለጫ ነው ያላቸው የመጀመሪያ ታማኝ ሆኖ መገኘት ታማኝነታቸው መጠበቅ ነው ታማኝ ያሉ ሰዎች ክብር ይሰጣሉ ተብሎ አይታመንም ለምሳሌ አሁን ከታማኝነት እንድናፈነግጥ ማባባያ ሊቀርብ ይችላል ማባባያ አይቀበሉም እነዚህ ሰዎች ታማኝ ናቸው ኦነስት ናቸው ሁልጊዜ ክብር ያላቸው ሰዎች ማለት እንደዚህ ናቸው ለሌላው ሰው በነገራችን ላይ ይሄ ነው ክብር የሚባለው ምክንያቱም ማያየው ሰው ሁሉ ያከብረዋል አሁን እዚህ በማባባያ
لي راسون تكما استبقوا غن يليلون غودات لي امتا يميتل نغير لي يسدرك ميتش اي كبلو مي نا تامانينتن ديو زمبلو انتن اكبروتن يهو نغوتا سناغنيو مغونا بسكا ادرغ موسد يلبن نو طبق سيت نو واغا مسطات نو لراسن لليلون تغبي واغا مسطات نو نا عندو مغلهچاو اسو نو كذا وجي مغلهچاوچو منلاچو نغروچ اهو لمثالي اهو ندمنا ادرغو بويتاچن بيتشا سايون እንዴት ነው የሚያደርጉት? ለምሳሌ ማድመጥ ማድመጥ ክብር የሚሰጡ ሰዎች መገለጫ ነው። ሳያቋርጡ ማድመጥ ምንም ያህል የራቀ ሐሳብ ሊኖረው ይችላል፣ የተሳሳተ ሐሳብ ሊኖረው ይችላል። ለዛም ደግሞ ማድመጥ የሚባለው ሳይቆሳጥሩ፣ ሳይቆጡ፣ ሳይደነግጡ፣ ሾክ ሳይያደርጉ እንግዲህ እንደዛ ምናደርገው ነው ምንድነው የሚለው ማየት ይችላል። ለምሳሌ አንድ ሰው ለምን ሾክ ያደርጋል? እንዴ እንደገሊ ሄኖክ እንዲ እንዲ ሽሜ እንዴት እንዲ ሊያስብ እንዴት እንዲ ሊናገር ይችላል? እምል ከሆነ እኔ የተጎ ያለብ ድክመት አለ ማለት ነው። ያ ድክመት የመጀመሪያው ኤክስፔክቴሽን ሊሆን ይችላል። ስለነሱ ያለኝ አሰምሽን ስተት ሊሆን ይችላል። ይሄ ያለኝ ግምት ምጠብቀው ይሄ ሁሉ የኔ ችግር ነው። ግን ወይ እንግዲህ ስለዚህ ክብር ያላቸው ሰዎች ማለት እነዚህም ሁሉ የተሻገሩ ናቸው ማለት ነው። ስለ ሰዎች ያላቸው ግምት የሚጠብቁት ነገር ሁሉ የታረቀ የተስተካከለ ነው ማለት ነው። እንደዛ ከሆነ ሾክ አያደርጉም። ሌላ ለምሳሌ ቢሮዎች ስንሄድ የሚያጋጥመን ነገር አለ። ለምሳሌ እንግዲያ ቁጭ አድርገው ያናገሩ ሌላ ስራ መስራት እንደዚህ አያደርጉም። ለምሳሌ ለሰው ክብር ያላቸው ሰዎች ሰዎችን ቁጭ አድርገው ስልክ ሊያናገሩ አይችሉም። ሰዎች እነዚህን ሁለቱ ማድረግ የሚገባቸው ከሆነ እንኳን ይቅርታ ጠይቀው በፍጥነት የማድረግ ያለብኝ ነገር አለ። አንድ ደቂቃ፣ ሁለት ደቂቃ፣ አምስት ደቂቃ አስጠኝ ይሄን ያህል ጊዜ ታገሱኝ ይቅርታ ብለው ሊያደርጉ ይችላል። እነዚህ የተወሰኑትን እኔ ከጨመርኩ ሌሎቹ ደግሞ መገለጫዎቹን ይጨምሩና እንዴት እናሳድገዋለን ምናምን የሚለውን ደግሞ ያያየነው ምን ይሄድ ይመስለኛል። እና ዋና ዋናዎቹ እንዴ ናቸው ሰው ማድመጥ። ለዛ ነው አሁን በሃይማኖታችን ምክንያት በእምነታችን ምክንያት ባክግራውንድ አንሰጣውም ሰው ይሆን ሐሳቡን ሰማዋለን ሊዩነል ይኖርን ይችላል አናቋርጠው አንረብሸው እንሰማዋለን። ማድመጥ ዋና መገለጫ ነው። እኔ እንደውም አንድ ያላነሳሁት ዋና ነገር ላንሳ ለምሳሌ ድንገት እዚህ ልብስ ተገቢ ልብስ መልበስ ለሰው አክብሮት መስጠት ነው። ለምሳሌ ድሬሲንግ ኮድ ሞጣው ለዚህ ነው ባንዳንድ መስሪያ ቤቶች ለምሳሌ እንደዚህ አይነት መልበስ አትችልም እንደዚህ መልበስ አይቻልም። ጸጉር የጸጉር አከረካከ ምናምን አንድ ሰው ወርቱ ነው እንደፈለገ ከመብት ጋር አይገናኝም። ይሄ በነገራችን ላይ ከመብት ጋር አይገናኝም። ግን የሚያስተናግድ ስራ የሚሰራ ይሄ ወደ ስልጡንነት የሚሄድ ሰው ልብስ አለባበሱ ይባለት የሀብታም ውድ ልብስ ይልበስ ማለት አይደለም። ከዛ ጋር ያን በስነ ስርዓት ሰውነትን ለምሳሌ በተገቢው መንገድ መሸፈን እነዚህ መሰረታዊ ነገሮች ናቸው። በጣም አስፈላጊ ነገሮች ናቸው። ልብስ መሰረታዊ ትርጉም ያለው ነገር ነውና አነጋገራችን፣ ማድመጣችን፣ አለባበሳችን፣ ጸጉር አከረካከማችን በተለይ ከሰራ ጋር በደንብ የተገናኘ ሰው የተገቢው እና ለራሱ ያ የሚያደርገው ነገር ለሰዎች ክብር በመስጠት ነው። ለዛ ነው ብዙ መስሪያ ቤቶች ድሬሲንግ ኮድ እንደዚህ እንደዚህ የሚያደርጉ። ስለዛ እስከ ማልበስ ድረስ የሚደርሱት ሁሉ ማለት ነው የሰውየውን የገንዘብ ጫና ወይም እስከ መሸከም የሚደርሱት ለዛ ተገቢው ክብር ላይስጣት ነው። ማክበር ግን አሁን ብሬስ ታነሳ ከሰውና ሰው ባለ ሁኔታ ብቻ ሳይሆን ህግን ማክበር ጭምር አይደል? አሁን ድሬሲንግ ኮዱ ከህግም ጋር ይገናኛል። ትምህርት ቤት ያሉ ተማሪዎች ስራ ቦታም ላይ ጸጉር አቆራረጥ አለባበስም ህግን ከማክበርም ጭምር ነው አይደል? ሰው ብቻ አይደለም ህግም የሆነው ሰው ለማክበር ነው። በነገራችን ላይ የዝከፍ ዝቅ አድርገው እንደ ለምሳሌ ዩኒፎርም ባለበስ ምክንያት በተማሪዎቹ ላይ የኮምፕሌክሶች እንዳይፈጠሩ ባንዱ የበላይነት ባንዱ የበታችነት እንደዚህ ዞሮ ዞሮ ክብር ተገቢ ለመስጠት ነው። ህግ ከሆነ በኋላ ግን ህግ ማክበር ይሆናል ማለት ህግ የሚሆነው ግን ለሰው ማክበር ነው። መጀመሪያ ህግ መጀመሪያ እንዲሰራበት ምክንያት ማለት ነው። የመጀመሪያው መሰረታዊ ነገሩ ማክበር ነው። በነገራችን ጥሩ ተገልጿል። እንግዲህ አሁን እዚህ ጉዳዮቹ ሳንዱ ማንሳት ፈልገው ደግሞ ተቆም አድርጎታልና ከሰዎች ጋር ባለን ግንኙነት ውስጥ በእኛና በሰዎች መካከል የሚገባው ነገር በጣም ወሳኝ ነው። ማለት እንደ ሰው ስለሆነ ብቻ የሰውነት ክብር ያስፈልገዋል ምን ጥያቄ የለው። እሱን ግን ብዙ ነገሮች እየቀረፉብን መጡ ምክንያቱም ማለት እያጠፉብን መጡ። ስለዚህ መሃል ላይ ምንድነው የምናየው ነው? ያው ለጤና ባለሙያ ስልጣና ሰጣለሁ ለመምህራን ስልጣና ሰጣለሁ ለሌሎች ማገልግሎት ለሚሰጡ ሰዎች
መጀመሪያ ላይ ማስቀምጠው ነገር ምንድነው ከተማሪው በፊት ሰውየው ነው ይሁት ከታካሚው በፊት ሰውየው ነው ይሁት ሊገዛ ከመጣው ይሄ ከደንበኛው በፊት ሰውየው ማለት አንዳንዴ ተማሪ ነው ብለን ስናስብ እዚህ ነው አስተማሪ ነኝ ከዛ ለአስተማሪና ለተማሪ ሰጠናቸው ትርጉሞች አሉ ግንኙነታችን በአስተማሪና በተማሪ መካከል እዚህ ተማሪን ማንጓጠት ተማሪን ዲስሪስፔክት ማድረግ የማይገቡ ቃላት መናገር መብቴ ይመስለኛል ተማሪ ነው ማለት መሰረታዊውን የሰውነት መብቶቹን ሁሉ ማክበር ያቀተኛል ታካሚን የመጣው እኔ ጅላይ ነኝ ለታካሚን የምለው መስማት አለበት ቢሆን ማደግ አለበት ምናምን ፓወሩ ነው ጋር ያለው ስለዚህ ታካሚና ሐኪም አይነት ግንኙነት ፈጥራለዋል እቤት ውስጥ ወላጅና ልጅ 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 አይደለም ወይ አንዴ ልጅ ተይቆኛል ነው መዘንተን ስራቸው ቆይ ግን ማክበር ማክበር ሲባል ልጅ ብቻ ነው ወይ ወላጅም ማክበር ያለበት አይደል እኔ ጥያቄ መጥቶልኛል ታላቅና ታናሽ አክብሮ ሲባል ሁሌ ታላቅ ነው ወይ መከበር ያለበት ታናሽስ አዎ እክሎ ታላሽ ታናሽ ታላቁ ማክበር አለበት ጥያቄያቸው ግን በጣም መሰረታዊ ዲፕ የሚሆነው ማን ያሳየንን አክብሮት ነው የኤክሰርሳይዝ ምናደርገው ነው እዚህ ወላጅ ልጁን አክብሮ ታላቅ ታናሹን አክብሮ ካላሳየን አክብሮትን ከየት እናመጣዋለን ከማን እንማረው እና ለምንድነው ግን ችግሩ ቢሆነው ትልቅ ትንሽ ይሄን እንፈጥራለን ማለት ነው ልጅ ወላጅ የሚለውን እንፈጥራለን ስለዚህ ሰው የሚለው ነገር ይረሳል ልጅ የሚሆንም ሰው ነው ስለዚህ መሰረታዊ ወላጅ ቢሆንም የማይፈቀድልኝ የማልጋፋው የሰውነት ክብሮች አሉ እና አሁን የቤት ምናምን ጉዳይ ስናይ የውስጥ ቀለሜን እንደፈለኩ ላደርገው ይችላል የውጭ ቀለም ግን የኔ አይደለም የኔ ብቻ አይደለም ስለዚህ ስታንዳርድ የሚወጣውም እኮ ለዛ ነው ሌላ ለሚመለከተውም ሰው ማራኪና ደረጃውን የጠበቀ መሆናል ስለዚህ ስንለብስ ምን ስንልልም አለው ለሌላውም ነው የምንጠነቀውና ለዛ ነው እንደዚህ አይነት ፕሮቶኮሎች የሚቀመጡትና ግን ዞሮ ዞሮ እንደዛ ማርጎ ቢመጣ አለባበስ ደካ አይደለም ብዬ አመናጭቄ ሰዋይ ክብሩ ነክቼ ነው መላክ ያለብኝ እንደ ሰው አስተናግጄ ቢሆንም ግን በዚህ አለባበስ መግባት ክልክል ነው ህጉ አይፈቅድም ብዬ እንደ ሰው አናግሬ መሸኘት አለብኝ ደንበኛ ንጉስ ነው ቅድም ብራንስ ቶታል እንስ ብዙ መስሪያ ቤቶች ላይ ሲሄድ ስልጣና ሲሰጥ ደንበኛ ንጉስ ነው ነታችሁ ነው ግን ደንበኛ ንጉስ ነው ብለን ግን መቆማችን ነው ስተቱ ሰራተኛስ ንጉስ አይደል በንጉሳዊ ማረግ ያላስተናገድኩት ሰራተኛ እንዴት ነው ደንበኛዬን በንጉሳዊ ስርዓት ሊያስተናግድ የሚችለው? ስለዚህ ደንበኛ ንጉስ ነው ውስጥ ያለው ሰራተኛ ንጉስ ነው እንደ ንጉስ ትሬት ያረኩት ባለሙያ ባለጉዳይ እንደ ንጉስ ትሬት ያረጋና መጀመሪያ ቀድሞ መምጣት ያለበት ነገር ሰውነት ነው ከዛ ሌሎቹ መከተል ይችላሉ አዎ እኔ እና ትንሽ ጠብቀኝ ተመልካቾቻችን የምትመለከቱና አብሊስ እና በሀገር ቴሌቪዥን ካፍታ በኋላ እንመለሳለን አሁን ማብራችሁ እንድትቆዩ እንጋብዛለን ሐሳብን እንደዚህ ቢያስቆምኩት በጣም ብዙ ብሬና ሽሜ ያነሷቸው ሐሳቦች ላይ እኔ ደግሞ እንደዚህ ልልስል ይያልኩ ነው ያባለ ኦኬ ነው ከጀመርክ ተንፍትዚህ ስለአውቅ በትክክል በጣም አሪፍ ሐሳቦች ናቸው ብሬም ሽሜም ያሉት ለምሳሌ ከስነ ልቦና አንፃር የተወሰኑ ሐሳቦች መጨመር ፈልጌ ነው እንግዲህ ማቀፈ ሐሳቦች እነዚህ ቲዮሪዎቹ ሪስፔክት ከዚህ ነው የሚመጣው ከዚህ ነው የሚመጣው ብሎ የራሳቸው ያስቀምጣ ቀደም ብሬ ጎሸም ሲያረጋይ ሰምተሽዋል የማስሎ ሃይራ በተወሰነ መልኩ ልክ ነው በተወሰነ መልኩ ልክ የማይሆንባቸው ነገሮች አሉ ምንድነው ተመልካቾቹ በደንብ እንዲረዱት እንደ ሶስት ማዕዘን ያለ እንደ ፒራሚድ ያለ ሰዎች መጀመሪያ ከታች ጥያቄዎቻቸው የሚሆኑት በልቶ የማደር የለት ፍላጎቶቻቸው ተፈጥሯዊ የሆኑ ፍላጎቶቻቸው የማሳካት ጉዳይ ነው ከዛ ቀጥሎ እሱን ሲጨርሱ ደግሞ ወደ ሌላ ይሄዳሉ ልክ ይሄ ዛሬ ያደረጉት ነገር ነገም ሁሌ እርግጠኛ መሆናቸው ዛሬ መብላታቸው ለነገም እርግጠኛ ሴፍ የመሆን ጉዳይ ደህነታቸው የመጠበቅ ጉዳይ ቀጥሎ ይመጣል ከዛ ቀጥሎ ሌሎችን መወደድ ባሉት ጉዳዮች ይመጣሉ አሁን ይሄንን ሲተረጉሙ ሰዎች ልዩነት የፈጠሩት ምን ላይ ነው ስተት የሆነበት መንገድ ሰዎች እታችኛው ቦታ ላይ ባሉበት ጊዜ ሊደርሱበት የማይችሉት ሰብእና አላቸው ብሎ የሚያስቡ ሰዎች አሉ ይሄንን ሐሳቡን ሲተረጉሙ ሲረዱ ስለዚህ ሰዎች የተፈጥሯዊ ይሄ ባዮሎጂካል የሆነ የመብላት የመጠጣት የምናን ፍላጎታቸው ማሳካት ላይ ባሉበት ጊዜ ላይ ክብር ለራሳቸው ያላቸው ግምት ምናን ባሉ ነገሮች ቢባል ነገር የለም ደረጃውን አልደረሱበትም ወጥተው ብሎ የሚያስቡ ሰዎች አሉ በኋላ ደግሞ ማቀፈሳቢው ዳሶ የተከለሰበት መንገድ ነው የሚለው ነው አንዳንድ ሰዎች ባዮሎጂካል የሆኑ ጉዳዮቻቸውን ባላሳኩበት እንኳን ሁኔታ ላይ ሆነው ሰልፍ አክቹዋላይዜሽን ይባላል የሚጨረሻው የጫፉ ላይ ራሳቸው ማወቅ ፍላጎቶቻቸው ማወቅ ከነሱ አልፎ ለሌሎች የሚጠቅሙበት ነገር ላይ መድረስም ሊደርሱ ይችላሉ ደግሞ የሚል ነገር አለ
አክብሮትን እዚሁስ ምንድን ነው አርገው የሚያነሱት? ስለዚህ ለሰዎች ምን ሰጠው ክብር በየደረሱበት ደረጃ ነው ሆነ ያለበት እንደየደረሱበት ደረጃ የሚጠብቁትም ክብር የሚፈልጉትም ክብር በደረሱበት ደረጃ ነው ወይስ ደረጃው ትርጉም የለውም ነው ጥያቄው? እኔ ምስማማው ቀደም ብሬና ሽሚያሉት ሐሳብ የሚመጣው እዚህ ላይ መስለኛ ሰው ተመልካቾችም እንዲረዱ መፈልገው ሐሳብ ይሄ ነው። የደረሱበት ደረጃ ሰዎች የሚጠብቁት ክብርና እንዲያገኙት ክብር እንዲላይ ሊያረጋው ይችላል። ግን ተጨማሪ ነው መጀመሪያውኑ ሰዎች መከበር ያለባቸው ሚከበሩ ስለሆኑ ነው። በቃ ምንም በቃ ሌላ እንትን ቅጽላ ያስፈልገው የሚለው ይመስለኛ ማለት ድብልቅልቁስ መግባት የለበት ደንበኛ ስለሆነ አይደለም ማከብረው ደንበኛ እንዲሆን ስለምፈልግ አይደለም ማከብረው በቃ ሰው ነው በደጋ እንደ ሰው ኮኤግዚስት ነው የምናረገው አብረን ነው የምንኖረው። ያንደኛው ሰው አለመኖር የኔ መኖር ላይ ጥያቄ ይፈጥራል። እኔ መኖሬን እንደምፈልገው እኔ መኖሬ ዋጋ አለው ብዬ እንደማስበው እኔ መኖሬ ጥቅም አለው ብዬ እንደማስበው እኔ ጥቅም አለው ብዬ የማስበው ሰው እንድኖር ራሱ ሌላ ኮምን ማለት እኔ እንድኖር ሌላ ጥቅም ያለው ሰው ግን አለ ሌላ ዋጋ ያለው ሰው ግን አለ ምንም እሱም ብቻ አይደለም ያከብርኩ እሱም በማክበር ውስጥ ነው ያለሁኝ። እና ሁለተኛው ማቀፈሳዊ ሰዎች እንዲረዱት የፈለኩት ምንድነው ሰልፍ ሪስፔክት ከራስ ነው የሚጀምረው። ሰዎች ራሳቸው ምን ጤናማ የሆነ ክብር የሚጠብቁትና ለሰዎችም ጤናማ የሆነ ክብር የሚሰጡት ከራሳቸው ካላቸው ግምት ነው። እምከበረው ምን ስለሆንኩ ነው ቀደም ብር ያለው ይሄ ተሳሳተ ክብሮች ምናምን ፍለጋ የሚመጣውም ራሱኛም የተሳሳተ ክብር መስጠት ላይ ምን ሄደውና አርቲፊሻል የሆነ ክብር የማይጠቅም የሆነ ክብር ምናልባትም ሰዎችን ሚጥል አይነት ክብር ውስጥ ምንገባበት ምክንያት መጀመሪያ ክብሩን ምንረዳበት መንገድ ነው። እኔ እምከበረው የንትን ባለሙያ ስለሆንኩኝ እድሜ እንደዚህ ስለሆነ እንትን እንደዚህ ስለሆንኩኝ ምናምን ብዬ ከሆነ ክብሩን እየጠበቅኩ ያለሁት በዛ በጠበቅኩት ልክ ክብር ካልተሰጠኝ የተከበርኩ አይመስለኝም። ግን እንደሱ ሊሆን አይደለም የሚገባው ክብር ሊሰጠ የሚገባው በቃ ማለት እኔ ጥቅም ያለኝ የማስፈልግ እዚህ የመጣሁበት ምክንያት ዋጋ ስላለው ነው ብዬ ሳስብ ሌላውም ሰው እንደዛ ዋጋ አለው ብዬ ሳስብ በዚህ ውስጥ መከባበራችን ይታያል። በተቃራኒው ግን አንድ ሐሳብ የመጨረሻ ሐሳብ መጨመር ፈልጎ እዚህ ላይ ሳንወጣ ቀደም ብር ያለ ይሄ አለባበስ የመሳሰለው ነገር እሱንም በጥንቃቄ ማየት ይፈልጋል። አሁን ሰዎችን መጽሐፍን ዶን ጀጅ ቡክ ባይ ኢትስ ካቨር መጽሐፍን በሽፋኑ አይደለም ላይ ባል ሐሳብ ነው ውሸት ነው ግን ወደድንም ጠላንም የመጀመሪያ ጊዜ ከሆነ ሰው ጋር ስንገናኝ እንደዚህ ካየነው ነገር ኢምፕሬሽን የሚባለው ነገር ይፈጠራል። ለዛ ሰው የሚኖረን የሆነ አመለካከት ይኖራል። በቀላሉ ምን ቀይረው አይደለም ሰዎች ይሄን ማሰብ አለባቸው። ምን ለማለት ፈልጌ ነው እኔን እንደ ባላበሲ ለምን ሰዎች ያዩኛል እንደ ማንነቴን አውቀው ነው መከበራል። ማንነት በጣም ቀላል ነገር አይደለም። አተግሊምስ የሚታወቀው ለመጀመሪያ ጊዜ ሰውየውን ሳየው በቀላሉ ስለሰውየው ግምት እንዲኖረው የሚያደርገው ሰውየውን አዘሆለ የማየው ነገር ነው እንጂ ወደስ መግባት ይጠይቃል፣ መነጋገር ይጠይቃል፣ ጊዜ ማሳለፍ ይጠይቃል። እዛ እስከደርስ ድረስ ግን አንዴ ያየሁበት እንትን ምንድነው የፈጠርኩት ኢሜጅ ሰውየው ጋር ያለኝን ነገር እስካጠፋ ድረስ ወይ ትክክለኛ ሰውየው ማነት እስካቆ ድረስ ጊዜ መልፈይ ሰዎች ማወቅ አለባቸው። እኔ አንድ ኤክስፒሪየንስ ልንገር ብሬ ተመርቄ እንደወጣሁ የመጀመሪያ ዲግሪ ሳይኮሎጂ ጨርሼ እንደወጣሁ ተቀጥሬ የምሰራበት የነበረው መስሪያ ቤት በሬዲዮ የሚተላለፍ የሬዲዮ ፕሮግራም ነበረው። ፋና ሬዲዮ ላይ የሚተላለፍ ፕሮግራም ነበረው እና የሬዲዮ ጣቢያው ሴት ገና ከዩኒቨርሲቲ 3 ዓመት ትምህርት በኋላ እንደወጣሁ ነው ሲም የለኝም ምናምን በጣም ቀጭን ነው አሁን የወፈረው ምናምን ካና ቲሸርት እና የሆነ ጅንስ ሱሪ ለብሼ አንድ ወር ከምናምን እኮ ሰርቻለሁ በየሳምንቱ የሚተላለፍ የሬዲዮ ፕሮግራም የነበረው ነው እዛ ሰርቻለሁ እና ልክ ስብለርስ ወዴት ነህ አይ እንደዚህ ፕሮግራም ይኖራ ምናምን አብ ልትፈቀው አይ ኧረ እንደዚህ ጋሼ ሰዓት ደርሷል እንደዚህ ፕሮግራም አለ ሰው የስነስርዓት እና ደግሞ ያኔ የፖሊሶች ይጠብቃሉ ጣቢያዎቹን እና ምድረ ምን ልጫጨቁ በቃ ዞር ምን ምናምን አብኝ ሰዓት ረፈደ 8 ሰዓት መጀመር የነበረ ፕሮግራም ረፈደ። ቆንኩ በር ላይ ደግሞ ሰዎቹ ገብተው ስቱዲዮ ስልክ ስለሚጠፋ መደወል አልቻልኩም። የመጀመሪያው ፕሮግራም 10 ምናምን ደቂቃ ሄዶ በመሃል ያለው ብርክ ላይ ሄዶ ምን ሆኖ ነው ብለው በስቱዲዮ ስልክ ሳይሪ ኮበር ላይ የሚያስገባኝ አጥቼ ቆሜያለሁ አልኩኝ። ምንድነው ሰውየው ሰዎቹ መጥተው እንዴ ኮባል ደረባሽ ነው ሲሉ አንደኛ ልጆኝባቸው ያለው ሁለተኛ ላይሰንስ ያውት ኢሪዲዮ ተገብቶ ማሚያወራ ሰው ይሄ አይደለም አንተ አይደለም ዞር ብል ከዚህ ብለው ነው ለሰነ ተማርኩት። እንደዛ ወደረኝ ከፍቶኛል። ግን ትልቅ ትምህርት ነው ለመሰለሽ ምን ፈልገው እንድንታይ ምን ፈልገው ነገር አለን ሰዎች እንዲሰጡ የፈለገው ክብር አለ እሱ ግን ወደ መገኘት አለበት። ምን ማለት መሰለሽ እኔ ቲሸርት ለለበስኩ ለትና ካለ ምናምን ልል አልችልም። በቃ ማለት ሰዎች ስለሚኖራቸው ኢምፕሬሽን እኔ እጅ ላይ ያለ ጉዳይ አይደለም ሰዎች ያላቸው መረዳት ላይ ነው እኔ ጋር ያለው ጉዳይ ላይ ነው መስራት የምችለው።
ሌላቀ ሸሚዝ ለብቼ እናም በየስነት ልክ ሰው ናቸው ተበቃው እንደዛ ይከለከሉኝ አየ ሰው መስለ መጣ በምን ነው የሚተማመነው ጎረሳ ማለት አንዩ ዘይ ለመሰለሽ እዛም ሰው አሁን ስለዚህ በሳቸው ይታ ያስቀመጡት ነገር አለ ቅድም ድሬሲንግ ኮድ እንዳልከው ጭነር ነው ለምን ያላችሁ ልቀት አይደለም የሚጠብቁት አለ ቦታውና ስራው የሚጠብቀው ነገር አለ ምንልሽ ፈልጌ ነው ምን ፈልገውን ክብር ማግኘት እንጂ ከኛ የሚጠበቀው ነገር መረሳት የለበትም ግን ይሄን የሆነ ሊሚት ሊኖር ይገባል ይሄ ደግን አስባለሁ አሁን ልክ ልብሴና ወር ባለው እንዳሉ አለቃ ገብርሃና ልብሴን ብቻ ልክ ሞዴል ወሰድ የለብንም የለብንም ግን ልብስ አሁን ለምሳሌ አንዳንድ ቦታ ላይ ስትሄድ አለባበስን አይተው ልካውን ይሄን እንደመለሱት ብዙ ነገሮች ስለታጣም ትችልባቸው ግዚያቶች አሉና ትግስት ማድረግ ነው ደግሞ ከዛ ከልብሱን ባሻገር ደግሞ ጠይቁም የትና እንዴት ነው ደግሞ ማብራቱም ማስገባት የሚኖርባቸው ግዚያ ያለብ ይያስባሉ እንትን አልፋል ቢይንም የሚታየው ሰዎች ራስ ወደ መጨነቅ የደረሱ ይመስለኛል ይሆነው ታሲ ሄዱ አላባሲን ካላስተካከል ቆይ አስተናግዱኝም ብለ በቃ በጣም ተጨንቆ እናም ለብሰው ምክንያቱም ልብስን አይተው ነው ቀድ ውስጥ የሚያስገቡ ሌላ ግን ከዚያ ያዛያዝ አላቀም አንዲትና ሲናገሩ የሰማሁት ነው ግን እናንተም ብታነሱ ደስ ይለኛል ታክሲ ላይ ትምህርት ቤትም የተለያየ ቦታ ላይ ወንዶቹም በሴት ጾታ አድርጎ ማውራት እንዴት ነሽ ምናምንና ይላሉና ሴትዮዋ ቆማ ምንድን ይሄ ነገር ንቀት ነው ክብር ነው አሉና ከአክብሮትም ጋር ተያዘ ቃላቶቻችንም እየተለወጡ አሁን አንቱ ታድሩ ምን ተጠቀመው አንቺ አንቱ ምን ነው ነገር ለደንበኛ ምን ተጠቀም እንችላልና አይደለ ስልክ ሲያነሱ እንዴት ነው ደህና ነው ወይ እንዴ እነዚህ ነገሮች ሁሉ ከአክብሮት ጋር ተያዘ እየተቀየሩም ያሉ መስለኛልና በዛው ያዋዛን እንግዲህ እዚህ አንቺ ነሽ ምናምን ወንዶች ሁሉ አንቺ የሚባሉበትን መንገድ ታነሱት ደስ ይለኛል ኢንትረስቲንግ በነገራችን ላይ እንትናኮ ዶክተር አለማየሁ መጓ ላይ ጽፎታል አንዳንድ ማህበረሰብ ለምሳሌ በጣም ጀግናውን ወንድ አንቺ ይለዋል እሷን ቆቆ ነች ምናምን ይላል ለምሳሌ እንደዚህ የሚሉ አሉ እና እንደውም እዛ መጓ መጽሐፍ ላይ በዛ አካባቢ በጣም የሚያከብሩትን ሰው አንቺ ይላሉ ለምሳሌ እዚህ መዛ አካባቢ ያለው ሌላው ቀርቶ ካህኑን ራሱ መምሬ ሰርጼ በጓደርሽ እንዴታደርሽ ይላሉ አለ እዛ መጽሐፍ ላይ እንደገና አንድ ከአዲስ አበባ ሄደሰ ምን ፈልገሽ ነው ሲል ዞር ያየ አለ ሴቶቹ ደግሞ አንተ ይሁን እኔ ሴቶቹ ደግሞ ያጥናውና ይላል መጽሐፉ ላይ ራሱ ደናደርክ ሴቱን ደግሞ ማለት ነው እንትስ ያገላብጠው ማለት ነው በነገራችን ላይ አሁን ጥሩ ለጥፍ ስለሆነ ያነሳሽው ማክበር ማለት ይህን የሰዎች እሴት ማክበር ማለት ነው ማክበር ማለት ሌላ አካባቢ ደግሞ ከዚህ የተለየ ሊሆን ይችላል ያንን ማክበር ማለት ነው ይሄ መንዝ ነው ሌላ ቦታ ስንዴት ደግሞ የዚህ ግልባጭ ሊሆን ይችላል ብዙ ቦታም እንደዛ ነው ደግሞ ይሄ ለየት ያለ ነው ለምሳሌ መንዝ ሄዶ አንድ ሰው እንዴት ወንዱ አንቺ ትባያለሽ ሴቷ እንዴት አንተ ይባላል ሊል አይችልም ማለት ይሄን ነው የሚያከብረው እሴታቸው ከሆነ ያንን እናከብረዋለን ምክንያቱም ማህበረሰቡ እንዳለ ይጣቀመው ነው ልክ እንደ አዲስ አበባና እንዲባሉ ከተሞች ላይ ደግሞ በቋንቋ ማለ ለምሳሌ መደበኛውን መጠቀም አንድ ሰው መደበኛውን ስታንዳርድ አለ ቅድም ስለአለባበስ የሚያነሳ ነው በነገራችን ላይ አሁን ራስን ማክበር ከራስን ማክበር ነው የሚጀምረው ያለው ሄኖክ ትክክል ነው ራስን ማክበር ማለት እኮ ለሰዎች ተገቢ አድርጎ አሁን ጥሩ ከነ ምሳሌው ስለሰጠን ማለት ነው እንደዛ ማድረግ ተገቢ ነው ማለት ነው አንቺ እንዳልሽው የተለየ እንትን የሚሰጡ ሰዎች አሉ ለምሳሌ ቢሮ ገብተው ያገኙትን ሰው አቶ ገሌን ፈልጋለሁ ነኝ አትቀልድ ጥራው ሄድና ይልቁና አንተ እዚህ ወንበር ጠብቅ ነው ብለው እኮ የሚናገሩ ሰዎች በታሪክ ኖር ያውቃሉ ይሄ እንግዲህ አይሽ እነዚህ ሰዎች ለቦታው የሚተበቀውን አክብሮትም አላረጉ ማለት ራስው ሰውየው ተገቢ ልብስ ለብሶ ካልተገኘ ሰዎች ባምራቸው ሴት ያደረጉት አለ እና አሁን በሰብእና በሰውነት የምንሰጠው ክብርና በሙያውና በቦታው የምናከብረው ክብር አለ ሁለቱም አይጋጭም ግን በቅድም ሽሜ ጥሩ አድርጎ እንደተናገረው የሰብእናውን ክብር ሳንሰጥ የፖዚሽኑን ክብር ብንሰጥ ያ እውነተኛ ክብሮ ሰው አይደለም ያ ጥቅማችንን ፈልገን ፈርተን ተጨንቀን ምናደርገው ነው ከልብ ምሳሌ ባንድ ባለስልጣን በስራው ላላምን ይችላልው በድርጊቱም ልብሳጭ ይችላልው ምናምን ይችላልው ግን ለቦታው የሚሰጠውን ክብር ግን መስጠት አለብኝ ሄጂ ዲስሪስፔክት ላደርገው አልችልም አይደለም ባለበት በሌለበት ማድረግ ተገቢ አይደለም ስነ ስርዓት አይደለም ዝም ብሎ ከፍ ዝቅ አድርጎ መናገር ሁሉ ስነ ስርዓት አይደለም ማለት ይሄ ለራስም ክብር አለመስጠት ነው የሚጠላው ነገር ግን ሊሞግት ይችላል አለመቀበሉ ሊገልጽ ይችላል እንደዚህ ሊያደርግ ይችላል
ሰባዊነቱ ሁሉ መንካት ግን ተገቢ አይደለም። ቅድም ሄኖክ ያለው ለዛ ነው ወይ ሽም የሚያለው መጀመሪያ ሰው አድርገህየው የሚለው የሚመጣው ለዛ ነው። እኛም ያነሳነው እኮ ለዛ ነው። ይሄ ግን ባለስልጣኑን ጭምር የሚመለከት ነው። ሐኪሙን የሚመለከት ነው። አስተማሪውን የሚመለከት ነው። ይሄ ራሳቸውን ከፍ አድርገው እንዲያዩ እድል የፈጠሩላቸውን ቦታዎች፣ ስልጣኖች፣ ኃላፊነቶች ወይም አገልግሎቶች ላይ ያሉ ሰዎች ራሳቸው በሚሰጡት አገልግሎት በሚሰጡት ሁኔታ ሰዎች የተለየ ክብር ቢሰጧቸው ያን ክብር ደግሞ እንደ ባህሪያቸው አድርገው ሊወስዱት አይገባቸውም። የሰውነታቸው አይደለም ሰው ከአገልግሎት ያን ክብር የሚያስጠብቅ ነገር ማድረግ አለባቸው። ልክ እንደዛው ደግሞ ያን ሰው እዛ ቦታ ላይ ትናንት ሌሎች ሰዎች ነበሩ ነገ ሌሎች ሰዎች ይመጣሉ እናገለግለውም ሰው እዚህ ላይ ሊሆን ይችላል። እንደዛ አድርጎ ማሰብ በጣም ጥሩ ነገር ነውና ይሄኛውን ከምናልባት አንቺ ያነሳሽው ለማነወርም ሰዎች ይጠቀሙበታል። አንቺ ብሎ ለመናቅ የሚናገር አካባቢ አለ። አንቺ ብሎ ለአክብሮት የሚናገር አለ። እንደ ሴቱ ነው ምን ወስደው መናቅ የሆነው አንተም ቢሆን ተገቢ አይደለም። አንቺ በመሆኑ ብቻ አይደለም መናቅ ሆነ መናቅ ነው። ዋናው ሴቱ ነው። ቅድም ሄኖክ ሲያነሳ እንደነበረው ይታወቃል። በነገራችን ላይ ለምን እንደሚባል ማለት ነው የመናቅም ያክብሮትም ይታወቃል። ሴቱ በሆነ አካባቢ ያክብሮት ነው፣ ባልሆነ አካባቢ የመናቅ ነው። ለምሳሌ እንደዚህ ማሁኜ ካላሳየው ወንድ አይደለሁም ይላል። ለምሳሌ ሴቲቱም ደግሞ ወንድ ነህ ትላለች። ራስ ከረካት ወንድ ነህ ትላለች። ወንድነቱን የማሳየ ግዴታ ተጠለበታለች ማለት ነው። ቅስቀሳ ፕሮቮኬ ትንኮሳ ቅስቀሳ ሳይሆን ትንኮሳ ማለት ነው። አዎ ትንኮሳ ይፈጸምበታል። ይሄ መናቅ ነው። ለምሳሌ ወንድ ነህ የሚለው ይሾ እዚህ ጋር መናቅ ይሆናል ማለት ነው። ሌላ ቦታ ክብር እንደሆነ ልክ ወንድ ነህ እንዲስታረክ ስቲ መናቅ ይሆናል ማለት ነው። እና እነዛኞቹ ወደ ጠብ ወደ ምን የሚወስዱ ናቸው ግን ጠቀሜታው ጎላ ያለ ነው። ማክበር ማለት ነው የሚጠቅመው በነገራችን ተከባሪውን አይደለም፣ አክባሪውን የበለጠ የሚጠቅም ነገር ነው። ስራ ቦታ ላይ ሆነ ለሰዎች አክብሮት ስንሰጥ ልባዊ ሲሆን ያ ሰዎች ደስ ብሏቸው ይመጣሉ። ከልብ ማለት ነው አእምሯቸው አርፎ ይሄዳሉ፣ እየተማሩ ይሄዳሉ። ግንኙነታቸው ለስላሳ ያደርገዋል በጣም እና ሰዎች ተማምነው ይመጣሉ። ያ ሁሉ ጥቅም ነው በጣም። እኛም ደስተኞች ሆነን የሚኮሰኩሰን አይኖርም። እነዚህ ሰዎች ሌላ ቦታ ብናገኛቸው በደስታ ነው የሚያገኙን። በአንዳንድ ቦታ እንደምናየው ማለት ነው በአንዳንድ መስሪያ ቤት ላይ እኮ ሰዎች የትም ቦታ ይከበራሉ። ለምን? በሚሰሩት ቦታ አክብረው ስለሚገኙ። በነገራችን ላይ ክብር እንደ ባንክ እንደሚያስቀምጡት ገንዘብ ነው ክብር። በነገራችን ላይ ለሰው የምንሰጠውን ክብር ለሰው የሰጠነው አይደለም፣ ለራሳችን የሆነ ቦታ እንድንጠቀምበት ያስቀመጥነው ገንዘብ ማለት ነው ክብር። ለሰዎች ተገቢ ክብር የሚሰጥ ማለት ባንክ ላይ ገንዘቡን ሴቭ እንዳደረገ ሰው ወይም ደግሞ ኢንቨስት እንዳደረገ። አሁን ለካ ባንክ ላይ ሴቭ ማድረግ ያከሰራል። አሁን ለካ ክብር ያለው ባንክ ነው ልትል መስሎኝ ብር ባንክ ነው የሚጠቀመው ምናምን። አይ ልክ ያ ለኛ ያለውን ጠቀሜታ ነው ማለት ነው። እና የሆነ አሴት ለምሳሌ ወይም ሰዎች ገንዘባቸውን በወርቅ ገዝተው ያስቀምጡታል የሆነ ማይከስር ማለት ነው አይደለም። ምንም እንደውም ወርቅ ሲያደርጉት እሳት ቢመጣ አያጠቃውም፣ እሳት የበለጠ ያነጥረዋል እንጂ ቢያቀልጠው የማይጠፋ ገንዘብ ታውቂያለሽ? ምንም የማያጠፋው ለሰው ክብር መስጠት ማለት እንደዛ ነው። እንደውም የማይጠፋ ገንዘብ ነው። የአስተማሪና የተማሪ ነው። ይቅርታ አቋረጥኩ። ነገር ትዝ አለኝ። አንድ ጊዜ አንድ አስተማሪ እያወራች ተማሪዎቿን በጣም በአክብሮት ነው የምትይዘው፣ በጣም በስርዓት የምታስተምራቸውና ለሕክምና ስትሄድ አንዷን ተማሪዋን አገኘቻት። እንዴት አድርጋ እንደተንከባከበቻት እና በትክክል ተመንዝሯል ልፈልግልሰጥ በጣም እጥፎ ነው እንዲህ አስተማሪያቸው ጥሩ ሲሆን ሲደክም ሲያሳያቸው ክብር መስጠት እኮ ነው፣ ለተማሪዎቹ ዋጋ መስጠት እኮ ነው። በደንብ አድርጎ እሱማ ልነግርሽ አልችልም። እንደውም እንደዚህ እንደ አሜሪካ ስቶክ ማርኬት እሱ እነሱ ሲወርዳል ዘጭ ሚላል ተተኩሶ የሚሄድ ሀብት እና የሆነ ጊዜ የምታገኙ ማለት ነው። እና አክብሮት በጣም ጥሩና አስፈላጊ ነገር ነው። አንዳንድ የማህበራዊ አኗኗራችን በተመለከተ ለማሳየት የሚዘጋጁ ቪዲዮዎች አሉ እና ከአክብሮት ጋር የተያያዘ በጣም ብዙ ቪዲዮዎች አሉ። ይሄ የአንድ ድርጅት መስራች ሆኖ እንደ ሰራተኛ ወይ ደግሞ እንደ ጥበቃ ሆኖ መጥቶ ሰራተኞቹ የሚገመግምበት አይነት ሀሳቦች አሉና ቅድም ሽሜ እንዳልከው መጀመሪያ እንደ ሰው ብቻ ማክበር ከቻለን ነው አይደለ? ሌላኛውን ፓኬጅ ሙሉ ፓኬጁ ልናከብርለት የምንችል። እንደዛ ካልሆነ ግን የሚያመጣው ማህበራዊ ቀውስም ይኖራል። እሱ ላይ እንድትጨምር ሊፈልግ
በጣም ትክክለኛ ከስራ ወደ ስራ ማጣት ነው የሚደርሱ ሰዎች አሉ። ምንም ጥያቄ የለው ማለት እሱ ላይ ኮስ ለምንስት ነው አሁን ሌላው ነገር ከዛ እንደውም አንድ ሆነ ሶፊያ ያየው ክብርን በጣም ክብር በሚነሳ መንገድ ተገልጾ ነው ያየው ማለት በቃ ክብር በጉልበት የምታመጣው ነው ማለት ኢቨን አሁን ሰዎች ያንተን ሰዓት እንዲያከብሩልህ ራስህን ቢዚ አድርግ ስራ ባይኖርህም ቢዚ ነኝ ስራት የሰውዬ ቢዚ ነው ብለው ይጨነቃሉ ለሰዓት ክብር ዋጋ መስጠት ይጀምራሉ ማለት ያንተን ሰዓት ይሄ በጉልበት እኮ ነው የምናመጣው በቃ ሰዓት የለኝም ጊዜ የለኝም እና ምቀደም እንዴ እንዳነሳው እውነት እንደዛ ነው ወይ በገንዘብ በግሉት እንደውም አንድ ወዳጅ ሲያጫውተኝ ምን አለኝ የሆነ ቢሮ ሄድኩኝ አንዴ እና በጣም ምንጫጭቀው እና ምን ላኩኝ ከዛ ሌላ ጊዜ ሲሄድ ስልክ ይዞ ከሆነ ባለ ስልጣን ጋር እንደሚያወራ ማለት ሜንሽን አድርጎ ሰም ማለት ነውና እንደዛ አይነት ነገር አድርጎ ከገና ከንተን ጀምሬ ትላንትና እንት ሚኒስተር ቢሄጂ ከሚኒስተሩ ጋር ሳወራ ያልኩኝ ጀመርኩ አለ ለዛ ጻፈ ያገር ጉጪ እባክሽ በጣም ቸኩላለሁ አስገብኝ ከዚህ ቀጥሎ ደግሞ እንትን ይሄዳለው እናምን ብዬ ሌላ ባለ ስልጣን ከዛ በቃ ተንከባክባለ ያን ያመናጭ ገላከች አንከባክባ እናምን የሚፈልጉ ቢሮ አስገባችኝ አለ በጉልበቱ ነው ያመጣው ይሄ ተፈጥሮ ይሄ ምንድነው ከውስጥ የሚመጣ አይነት ክብር አይደለም ያገኘው አሁን የተከበረ ይመስል ጉዳዩን አስፈጽሞ ሊሄድ ይችላል ግን አክብሮት አልተሰጠውም እሱ አይደለም የተከበረ ያን ካባ ሲያነሳ ይቀራል ማለት ነው የዩኒቨርሲቲ መምህሩ ነው አንዱ ጋር ተመድቦ ሄዶ በጣም ቀጭን ነው ቀድም ይሄን እንዳለ እና ማለት ከዛ ፕሬዝዳንቱ ፈልጌ ነበር እናም ሲል በቃ ተማሪ ነው መሰለ ተማሪስ ቢሆን እንደዛ ትሪት መደረግ አለበት ወይ ነው እኔ ቀድም አንድ ልጅጣ እንትን እንደዚህ ጥበቃው ስታነሳ የፈለገውን አይነት ሰው ብትሆን እንደዛ ትሪት መደረግ አለ ማለት ኦኬ ጥሩ ሰምተው አድምጠው ከዛ ግን በዚህ ሁኔታ ወጋት አይቻለም ብለው ከማስቀረት ይችላሉ ግን እንደሰው ትሪት አድርገው ማለት ነው ምን ጅግጅቁን ከዛ በኋላ መጨረሻ ስልክ እንደዚህ ደውሎ ምናምን ራሱ ከቢሮ መጥቶ ፕሬዝዳንቱ ከዛ ቀን በኋላ ቁጭ ብድግ ነው የምትለው አለች ስገባ ተነስተከ መቀመጫ ምንም አይሰማኝም ማለት በቃ ይሄ በጉልበት በሆነ ነገር ጉልበት ሰዎችም አንዳንድ ጊዜ ለመከበር አንዳንድ ሰው በያዘው መኪና እንድታከብሩ ይፈልጋል በሚኖርበት ቤት እንዲከበር ይፈልጋል ባለው ደሞዝ ወይም በስራ ወይም ባለው ስልጣን ልክ ያ ማለት ምንድነው እኔ ከስልጣኔ አንሳለሁ እኔ ከሚዘው መኪና አንሳለሁ እኔ ከምንም አንሳለሁ ማለት የሚያስከብረኝ እሱ ነው እውነተኛው ክብር ግን የሚመጣው ከማንነት በቃ ከሰዋዊነት ነው የሚመጣው እዚህ ሰጪውም ተቀባዩ በዚህ ላይ ቢመሰረት በጣም ወሳኝ ነገር ነው ምንም ብለ ቀደም ብሬ ባንክ ብሏል እኔ ገደል ማሚቱ ነው ደሞ ክብር አይላከም ምንም ማለት ስለዚህ መከበር የሚፈልግ ማለት ክብር ይገባኛል የሚል ሰው ተምራ ለሰዎች የሚሰጠው አክብሮት ነው የሚገልጸው ማለት እና የመቀበል ሂደት ደግሞ ያ አንድ ጻፊ እንዳለው በመስጠት ነው የሚጀምረው ስለዚህ ክብር ስንሰጥ ክብር እንቀበላለን ለመቀበል አይደለም እንሰጠው ግን አይቀርም በቃና ይሄ ተፈጥሮ ህግ ነው ምክንያቱም ይዘራውን ያጨረ ምን መመረስ ፈልገን አይደለም ማንንም አባባል ሁሉ አለው ታገኘው ዘንድ ስጠው በቃ አይነት አባባል ማለት ነው ታገኘው ከንድ ታምና ይሄ በጣም ወሳኝ ጉዳይ ነው እዚ ዶ ዘተካለው ይበለው ከምን በላይ ለሰውነት ቀድሚያ ክብር እንስጥ በጣም እንግዲህ ይሄን ማውሳት ሐሳብ ያመጣነው እኮ እየቀነሰ መጥቷል ብለን ነው አይደለ በጣም ብዙ አክሮስ መስጠትና ደግሞ መከባበርም እየጠፋ መጥቷልና ሽሚ አንተም እንዳልከው ከዚህ ከልብሱን ባሻገር ማየት አለብን ይሄን ባለው ነገር ብቻ ጀጅ ከማድረግ በርግጥም ይሄንም እንዳልከው የሚሰጠው ነገር አለ ሰዎች ሲታዩና እሱን ነገር እንዴት አድርገን እናስተካክል ወደሚለው ወደ መፍትሄው እንመጣለን አይደል? ማሳደግ ከሌለ ማሳደግ ላይ ማሳደጉ ላይ ማለት ነው አይደል? እንዴት አድርገን እናሳድገው መከባበሩ እንዴት አድርገን እናምጣው ከዛ ደግሞ ከዚህ ካለ ነው ከሚታየው ነገር ባሻገር እንዴት እንሄድ አሁን እየመጣንበት ያለው መንገድ ሽሚም እንዳለ በመኪናው በትምህርት ደረጃችን በሄ በማህበራዊ ደረጃችን በሀብታችን በተለያየ መንገድ እንድንከበር ይሆን መጥቷል ግን እነዚህ ነገሮች ሳይኖሩ እንደሰው መከበር አለብን አይደል? እንደዛ ያሰበን ነው እናንተስ ምን ታስባላችሁ? ጠብቁን። እሺ እንግዲህ ወደ መደምደሚያው ደርሰናል። እንዴት እናድርግ አይደለ? እንዴት አድርገን እናሳድገው? የተሻለ ደረጃ ላይ እንዴት እናድርሰው? ምንድናቸው መንገዶቹስ? አንድ ሁለት ሐሳቦች ማንሳት ፈልጋለሁ። ቅድም ብሬናሽ ሜካሉት ጋር ነው ማየው። ለምሳሌ እኔ ምን ይታየኛል አሁን? መከባበር በጣም እንደ ሴት እንደ ትልቅ ሴት
የሚታይበት ሀገር ነበር በያስባለሁ ክብርም ቀደም ብሬም ያነሳው ሰዎች ለክብራቸው ሲል በጣም ብዙ ነገር እስከማድረግ የሚደርሱበት የነበረ ሀገር ነው በያስባለሁ በጣም በሚገርም ሁኔታ አውቀንም ሳናውቅ እየሸረሸር ነው ደግሞ በያስባለሁ ያንን ክብር ማሳያ የሚሆኑ ነገሮች ላንሳ የግል ምልከታዬ ናቸው እነዚህ ለምሳሌ ጋዜጠኛ እንግዳ ጠርቶ እንትኑን ውይይታችንን ቀለል ለማድረግ አንተ ይያልኩ ልቀጥል ይላል ይስማማኛል ላንዳን ሰዎች ይስማማኛል በምንም አይነት ማስረጃ ግን አንተ መባል የለባቸው ሰዎች ግን አሉ። እኔ ከማስበው አንፃር ከሀገራችን እሴት ከመጣንበት ካደግንበት እንደ ባህል ካለ ነገር አንፃር ሰውየው በለኝ እንኳን ቢል መባል የለበት ሰው አለ ብዬ አስባለሁ። እንኳንስ ልበልህ ብዬ ማለት ካሳፈርሽኝ እንዴት እንቢ እንዴት ላለው አልት ላይቭ ላይ ጠርተሽኝ ኢንተርቪው ላይ ጠርቼ አንተ መባል የለበረበት ሰው ለውይይታችን እንትን እንዲመቸን አንተ ያልኩ ነው መቀጠለው ስትለኝ በቃ አረብ አይደለም ይፈጥልልኝ እኔ በጣም እየደበረኝ ኖረኝነት እየተሰማኝ እናም ነው የምሰማው ይሄንን ፕሮግራም መከታተለው እንደዛ አይነት እንትሮች አጋጥሞኛል ቃል ምንድነው ይሄን ያነሳውበት ምክንያት አንድ ማሳያ እንደሆነ መቀራረብ ላይቭ ማድረግ ጉዳዩን ይሄ ቀለል ማድረግ እናም ይባሉ ጉዳዮች ሰውየው ማቅለል አይደለም የሰውየው ክብር ማቅለል አይደለም ሆነ ያለባቸው ብዬ አምናለሁ በቃ ይሄ መማር አለብን በምን ማለት መልኩ ለምንድነው ይሄን ያነሳውት ወላጆቻቸው አንተ ምን ይሉ ሰዎች አሉበት ሀገር ነው ካለ መቀራረብ አይደለም ካለ መዋደድ አይደለም የናትና ልጅን ያክል ወላጆችን ሰዎች አንተ ማለት አለባቸው ይያልኩ አይደለም ምክንያት ግን አላቸው ሰዎች ያን ያሉበት የትምም ያክል የተቀራረብን ሰው አንተ በማለታችን መራራቅ አይፈጠርም ምን ይያልኩ ነው ምንድነው እየሸረሸር ነው መፍቴ እንዲሆን ያሰውከን እየሸረሸር ነው የመጣ ነው አንዱ ነገር ለሁሉም ነገር የሚሰራ ይመስለናል ምክንያቱም አንጠይቅም ወደ ኋላ እንትን የለው ማስረጃ የለው ለአንዱ ነገር ይሰራል ነገር እንዳለ ተቀበለ ለሁሉም ነገር እንጠቀመዋለን አንዱ ችግር ነው ብዬ አስባለሁ በስልክ ኮንቨርሴሽን የማላቀውን ሰው የመጀመሪያውን ሰው አንቱ ብሎ መጀመር በጣም የለመደ ነገር አሁን ይገምቱና ሰዎች እንደፈልጋው አምን ነው ይችላል ማለት ምንድነው ችግሩ ግን አንቱ ብዬ ጀምረ ያራኔ አንቱ አይደለም እንትንኛ አንተ ብለህ እንትቀጥል ይችላል ቢለኝ ያቀለ ይችላል ከዛ በኋላ የሚኖርም ግንኙነት ግን ጥሩ ነው አይደለም ይሆን እንደዚህ ሳናጣቸው እየሸረሸርናቸው የመጣናቸው ሴቶች አሉ መብት ሌላኛው አንዱ ቢሸረሸረው ነው ብዬ ማሰው ለምሳሌ መብቴ ነው ቀድም ያለባበሱ ጉዳይ ላይ ባስ ተሳፍሬ ሲሄድ ሂሳብ ለከፈልኩበት ባስ ቀድም ለገባሁበት ወንበር መቀመጥ እኮ መብቴ ነው ክብር ከመብት በላይ ስለሆነ እኮ ነው ከኔ የሚበልጥ ሰው አለ ብዬ ሳስብ እምነሳው ይሄን ደግሞ ማረቀው ቀድም ብሬ እንዳለው ማስቀመጥ ጉዳይ ነው ሽሜ እንዳለው ወደማሚቱ ጉዳይ ነገሪ እንድከበር ምፈልግበት ማህበረሰብ እኔ እዛ ድሜ ላይ ስደርስ እኔ እዛ ብቃት ላይ ስደርስ እንድከበር ምፈልግበት ማህበረሰብ እንዲፈጠር ምፈልግ ከሆነ እኔ ዛሬ ያረኩት መሄድ አለብኝ እሴቱ መቀጠል አለበት ቢለው ግን እየረሳን ነው ከዚያ እናስቀጥልም ስናሳድግም ልጆችን ሰዎችን ስንነግርም ስልጣና ስንሰጥም ሰዎችን ስናስተምር እንናስተምራቸው አክብሮት አብሮ ውስጥ የለበት ሶስተኛው አውቀን ያደረግነው ነው ማለት ምናልባት ሰፊ እንትን ሊፈልግ ይችላል የትምህርት ፖሊሲያችን ነው የትኛውም ትምህርታችን ሰውነት ውስጥ የለውም ዶክተር ዳይቶ እንደማገኝ አለመኖር የሚለው መጽሐፉ ላይ የህክምና ትምህርትን በደንብ አድርጎ በዚህ እንትን ይለዋል በደንብ አድርጎ ያነጽረዋል በደንብ ይተቸዋል ማለት ሰዎችን ጥሩ ሐኪም ስለማድረግ እየሰራ ሊሆን ይችላል ጥሩ ሐኪም ማረግ የሚባለው ካራክተር ላይ እየሰራን ያለ ነው የትምርት ሐሳባችን ሰውየውን ጉበት ሲደመር ጨጓራ ሲደመር ምናምን አድርገው እንደውትና ትክክለኛውን በሽታ ማወቅ ላይ እንጂ ሰውየው ከበሽታው ውጪ ሰው መሆኑ ስንት ነገር ሲወራ የነበረ ገበሬ እንደነበር ስንት ነገር ሲያረግ የነበረ የሆነ ሰው እንደነበር መሆኑን ማሰብ እንዳለብን የሚነገር አንድም ቦታ ላይ ትምርቱ ላይ የለው እነዚህ ነገሮች ወጡ ናቸው ለምን ካለ በቅኝ ግዛት የተቃኘ ትምርት ነው ቅኝ ግዛት አንዱ ገዢ ነው ሌላኛው አንዱ አሰልጣኝ ነው ሌላኛው አሰልጣኝ ነው ያምን ሐሳቦች አሉ። ያንን ሜንታሊቲ ውስጥ ለምን ምሁሩ ቅድም የተባለው ያልተገባ ክብር ጠባቂ ይሆናል። ስለዚህ የሚኮፈስ ምንም በደሃገር ገበሬው በከፈለው ግብር ነጋዴው በከፈለው ግብር ኢንቨስተር አድርጎበት መማሩን ረስቶ እነዛን ዋጋ ከፍ የከፈሉትን ሰዎች ምንቅ ምሁር እናወጣለን። አገልግሎት የሚሰጡ ሰዎች አገልግሎት የሚቀበለው ሰው ከሌለ ዋጋ እንደሌላቸው እንደማይጠቅሙ እንዲረሱ ይሆኑና እንዲሁ እንደዚህ ነው። እነዚህ መቀየር አለብን መብቴ ነው ምናምን የሚሉ ሐሳቦች መታገል መፈተሽ አለባቸው። እያንዳንዱ ነገር ስላልጠቀመን የምናስቀረው ነገር መኖሩን ያክል አልጠቀሙንም ብለን ያስባናቸው ነገሮች ለምን እንዳልጠቀሙ ማየት ያለብን ናቸው ብዬ አስባለሁና እነዚህ ይሄ አውቀንና ሳናውቅ
مكابر من مشاركة شو نقولش لا يستوي لا ليلا من مشاركة شو مجبر فلقو سوتشن كمان فسائل نتنا كهيمانو تندي روكو بارعنا شو كده سوتشن إن ده سو يا ما يا من إذا راح توني يك أمانة شو نبي أسبال ليلا نيو سو هي سوتشن إن ده سو كمان كبير كده ميال لا شو تكاد سلا وشو سلا ميكبر أرتفيشال كبير بنا من فترة علينا نا سو إن ده سو مكبر إن دي شو ميارا قصي توش لا مسرة ده تاني مهم ترونه بتأمل نمسكنا لشامي. بتأمل ترونه غير عن سطوار اللي كأكبروا تاچين كفرها تسيان أو كبروا تاچين كفكر. أطفال يمي مر أكبروا تكادر لكن بزونا جرو تاچين يمر لسالونا كمن برايدا مو بتلاقي أهون يالو تولد أرعاي في اللقال. نا كفيت يقدمناو أرعاي هون أكبرنا أكبروا تاني ياسايين كاريدين أو أكبروا تسنسلت يقرطا. لذي الان سعی کردی گرایش کبای منامن منامن سن باری نبرس و چلو نمبلو مجبت مثلا نه اون کس سال نده سو مایکبر بدنی سوالی من فصل ما چو چکانو چلو کو کزانو میمنه چوت مالات کزانی میمتوت این سال نده سو میکبر سو بخونه نگر مای بیین سو لسولیج مکنیات لایال ته مسیرته منم سببی لیلو فکر نمیشه تو مازی أكبروت يقولوا نقدر من نشأ سلونا هنن أنا كنت شنافي وأنا ريسبكت أكبروت مكانت عالتي مسألة أكبروت بس هو زور مستطاعشنا نيجي كده بنودم ياستمارن مهدي نور بنا نتذكر دري مش أرشحون ودم دري ست كهينو كاسامنا تنشي هي مندنو سون كاي منو سنوات أو ميالو مجمر أو يعني ساتشو هي كتمرت سرعته كم نوع جاي تجنين أمي مثلاً هي هون وده هلا لي مال سينو جال كنا بنتكلم عن كارو هي وش تأكل رتلم سالي هون كوميديزم يعني غير سيجوا سوشياليزم إن ما فرشة مساري هون هنا يقال كارو يعني برا نسيت ناي هي هاجر يراسو كبر يا كبر سرعات يا توارد سرعات يا لو يراسو مهامراوي كدم تكتلنا درجة يا لو نبرا كذا أصلاً ما نسمع ما بالينوري كلاً. عندما يراسو أوردر يالله، يا ودقت كأوردر كزيجا بتب كتجنينه وكأكبروت قا يتجنينه. الناس سون يمافرس ديكونستراكت يمادرك. الناس وشالي زمان أنا لمسالي ما جم مريو، أهون كل ولا. قاد يميل أنت نعم تا. يا وشات مالته. كنو كوا تني زين فكر قارت أربي ترى. إنه قاد يا أيه. إنه قاد يا لنا يعني كدمان تالكوني هي يتأفى يالون بنكرش لاي سرية تبلونه ديكونستراكت يتدرجو بيجنوني مامنو سرية بلون ما فرس ما بلاشت ما تفات زي ما كان يتكاير بات إنت ما لهم بروليوني كلا لأن زي سويتش إنك كدمان تالكوا يهون من السرعة أقول لك شوي إنك غير بليلا نديايو تيم يا رجلك لسهاي مايا من السر من نجازاو يعني أنا غير سرعات مية وبت من السرعة الرجل لا شو سعيد ألو ديدوت أوروبا نيلو بنيلا من السرعة سعيد شو زي سمات بكا نا وده ما فرس منا من تيده سعيد تنا مالتنا أون هندوش بزوج زي ميدن نقط هندوش كنيا تجزوا غروش ناچو كن ميت ست أشوا نجار هلو كمات نات يمجمر بتم بتم لمسالي هي كومينيست ولا كراش لاي بهند بتنتو باهن لام تاردا تبلا سوسيولوجيستوش ينقرون ده سمعت. أنا الكومينيزم ما ترى من تناو تتعرض دالش تبلل ليش على؟ قال إنه سو يه ثمارة سو يه توصلنا برا مورارو تشجوا زمبلو بزي بعد دي سومن فس نقد عليهم. كم تعرض ربع في ناتناو؟ قالوا ناتناو. لما ده ما تتعرضوا يه ما بتكون ديار وبتكون هلو نقدر بره وبتشا تعرضوا لا بيتوا لما تتعرض ما لازم. هون بون من صرت عليه. سياط عروت كن. سلام تولد سلام تتكلم ما تتردو لا مو تشن كارد كم يتكلم ليه بره ما تغنيم everything رو stop ميارة قلنا هي تككل على اللي مسيلو أشوف كم يستوتشم لب جزو بره يوم لما عرض يفعل لقطة لا جزء كتر ولا مو على ترو نا عادن بندا غير عادن تان بنا رجو نيتورونا برا عادن تان أي تان أو كم بنا درجو نا هون بزو لك بس اللي تاني سبب هم كده بندال كوي هي بتأم سلطاني إن راسو سلم ما ناوكو يمسلين يعني سلطاني من اندهوانا كالال مادرك متشو مادرك كالال متشو كونا متشو مادرك من اندهوانا سلم ما ناوكو يمسلين يعني انجد ياون مراون ايانو هيدن باقالب ايانو سنناو بسو ماكبر شماقلي ماكبر بتعمنا يالو ازا بتعمنا يالو باسوست انتن دالكو شماقلي قومو وطا تكامتو ليه دايش المتاسب عدل المتاسب عدل اندهو
የሆኑ አካባቢ መቀመጫዎች ሽማግሌዎች ሲመጡ ስለሚቀመጥባቸው ወጣት ራሱ ቀድሞ ገብቶ ሽማግሌ ኮማኖር አይቀመጥባቸው እስከዚያ ድረስ አክብሮት የሚሰጥባቸው ቦታዎች አሉ። ወደ ሄኖኮስ ላይ ነው እንጂ ራስን ማለማመድ ሁሉም ሰው ራሱን ማለማመድ ነው ያለበት። መጀመሪያው ራስን ማክበር ነው። ራስን ማክበር ማለት ለራስ ተገቢውን አለባበስ አሁን ቀድም ያልናቸው ለምሳሌ ሄኖክ የገጠመው ተበቀው ማድረግ የሌለባቸው ነው። ግን ደግሞ እሱም ማድረግ የሌለበት ነገር አለ። መርሳት የሌለብን ነገር ማለት ነው። መርሳት የሌለብን ነገር እና እኛ ከራሳችን ስንሄድ ወደ ቦታዎች ስንሰራ ወደኛ ሰዎች ሲመጡ ለሰው ምን ሰጠው አክብሮት በተገቢው ሁኔታ መኖር አለበት። ለምሳሌ አንድ አለቃ ቢሆን የሰራተኞቹን ከስሩ ያሉትን ይሄ ዕቅና መስጠት ስራታቸው ጥረታቸው የተሟላ ላይሆን ይችላል። ግን ጥረታቸውን ዕቅና መስጠት አለበት። ይሄ ያው ሰራው ብለ ነው እንደዚህ አይኩብለሽ ነው ይያለ እንደዚህ ሊያደርግ አይችልም። ጥረቱን አክብሮ ከሰጠ በኋላ ግን ጉድለቱ ማረም በስልጣና የሚሞላው ወደ ስልጣና ማወቅ አለበት እኮ እንደው መበሳጨ ሳይሆን ይሄ ሰው የብድ ነው የሚጎለው ብሎ እኮ ቢያስ መፍቴውን ያገኛል። በንዝላልነት በማበላሸት ከሆነ ደግሞ ፔናላይዝ ማድረግ አለበት የስርዓት ምክንያቱም ፔናላይዝ የሚያደርገው ራሱ ያ ሰው ራሱንም እንዲያከብር እኮ ነው። ራሱን ያላከበረ ሰው ነው ለራሱ ክብር ያልሰጠ ሰው የራሱን ስራ አያከብረው። በነገራችን ላይ ለራስ ክብር መስጠት ማለት የራስን ስራ አክብሮ መስራት ነው። የመጀመሪያው አክብሮ መስራት ተገቢውን አትኩሮት መስጠት። ይህን ሰው መቀጣት አለበት። የሚቀጣው ለመጉዳት ሳይሆን ለማስተማር ነው። ያን ሰው ለማስተማር ማስጠንቀቂያ ሊሆን ይችላል። ደረጃዎች አሉት። ይሄም የማኔጅመንት ውስጥ ስላለ አናነሰው። ግን አክብሮት ጋር በጥብቅ የተገናኘና የተሳሰረ ነገር ነው። እና ጥረታቸውን ሙከራቸውን ሐሳባቸውን ባህላቸውን እሴቶቻቸውን የሐሳብ ልዩነታቸውን ከነ ጉድለቱ ማክበር እና ማለማመድ የራስንም እንደዚያ ማድረግ። ዋናው ማሰሪያው ግን ቀድም እንዳልነው ለራሳችን ሊደረግ ምን ፈልገው ነገር በሙሉ ለሌሎች ሰዎች ለማድረግ መጣር ካለበለዚያ ለኛ ኤክስፔክት ማድረግ ምንም ትርጉም የለውም። እንደዚህ ያደረግን ብንሄድ እየተሻሻለ ማህበረሰባችን እየተገነባ መስሪያ ቤቶች ውጤታማ እየሆኑ ማለት ይሄዳሉ ይያስባሉ። ትክክል። እናመሰግናለን። ይሄ ነው እንግዲህ ተመልካቾቻችን ስለ አክብሮት ነበር መነሻ ርዕሰ ጉዳያችን። እንግዲህ ለብዙ ደቂቃዎች አብረናችሁ ቆይታ አድርገናል። እናንተም ቤታችሁ እንግዲህ ውይይት እንዳደረጋችሁበት እናስባለን። አስተያየቶቻችሁን እንደተለመደው እንጠብቃለን። ሰላም ነው። እናመሰግናለን።